እኔ አልቅሽ አላቅም። ይወንድምብን ያለ ግን ይሁን ይሁን። ያሬድ አጋለጣቸው። ተሳደቡ ብለው አሳሳቱኝ። የልጅ ያሬድ ጸጸትና ለቅሶ። በቅድሚያ የአረፋ በዓልን ለምታከብሩ ውድ ኢትዮጵያን ሙስሊም ወንድሞቻችንና እህቶቻችን እንኳን ለታላቁ የአረፋ በዓል አደረሳችሁ አደረሰን እያልኩ ወደ ዛሬው ምጥን መሰናዷችን አመራለሁ። በዛሬው ልዩ መሰናዷችን የምንቃኘው እንደተለመደው ማህበራዊ ጉዳዮችንን ሲሆን በዚህ በማህበራዊ ጉዳይ ላይም ስለ አነጋጋሪው ኮሜዲያን ልጅ ያሬድ ያልተጠበቁ መረጃዎችን እናካፍላችኋለን። ልጅ ያሬድ ከለውጡ ወዲህ በቤተ ክርስቲያን ላይ እና በአንድ ብሔር ላይ ያነጣጠረ የጥላቻ ንግግር በማሰማት ይታወቃል። ይህ መረን የለቀቀ የጥላቻ ንግግሩም ዘብጥያ እንዲወርድ አድርጎታል። ልጅ ያሬድ እኔን ማንም ሊያስረኝ አይችልም፣ እያንዳንድሽን አስለቅምሻለሁ በማለትም በዛቻ መልክ በመናገር ሰዎችን በማስፈራራት ይታወቃል። አሁን ደግሞ የበፊቱ እኩይ ተግባሩን ባህሪውን እንደጸጸተው እየተናገረ ይገኛል። በእስር ቤት ቆይታው ፋኖዎችና የኦርቶዶክስ አባቶች እኔን ሲንከባከቡኝ፣ ሲያበሉኝ፣ ሲያጠጡኝ ነበር ያለው ልጅ ያሬድ ከፋኖዎች ጋር ያሳለፍኩት ጊዜ አስደሳችና ጣፋጭ ነበር ብሏል። ልጅ ያሬድ በእስር ቤት ቆይታዬ ከፋኖዎችም ከሸኔዎችም ጋር በፍቅር አንድ ላይ ኖረናል እያለ ነው። ኮሜዲያን ያሬድ ዘላለም ከመታሰሩ በፊት ያን ሁሉ የጥላቻ ንግግር የሚያሰማው ከጀርባ ፖለቲከኛ ግለሰቦች እየገፋፉትና ተሳደብ ብለውት እንደሆነ እየተናገረ ይገኛል። ልጅ ያሬድ ጥፋት እንዳጠፋም አምኗል። ከእስር ቤት ከወጣ በኋላ ሰዎች ይህን በል እያሉ አሳስተውኝ ነው ቤተ ክርስቲያንን የተዳፈርኩት እያለ በጸጸት መልክ በመናገር ላይ ይገኛል። ልጅ ያሬድ ከመታሰሩ ቀደም ባሉ ጊዜያት እኔ ሃይማኖት የለኝም በማለት ይናገር ነበር። ከእስር ቤት ከወጣ በኋላም በድጋሜ ሃይማኖት የለኝም በማለት በአቋሙ እንደጸና ተናግሯል። ለምን ሃይማኖት እንደማያምን የተጠየቀው ልጅ ያሬድም በየትኛውም ሃይማኖት ውስጥ መግባት ስለማልፈልግ ነው ብሏል። እኔ አላህም እግዚአብሔርም ይመቹኛል የሚል መልስ ልጅ ያሬድ ሰጥቷል። አነጋጋሪው ልጅ ያሬድ የትኛውንም ሃይማኖት እከተላለሁ እንጂ በፈጣሪ መኖር ግን እንደማምን ይታወቅልኝ ሲልም ተናግሯል። አነጋጋሪው ልጅ ያሬድ ሃይማኖት የለኝም እያለ ቢናገርም እኔ በእስር ቤት ቆይታዬ ከፈጣሪ ጋር ጥሩ የሚባል ግንኙነት ፈጥሬ ነበር ብሏል። ፈጣሪንም ለእኔ እገዛ አድርጎልኛል፣ አስተምሮኛል በማለት ተናግሯል። የልጅ ያሬድ ጸጸትና ለቅሶ ማን ነው ከጀርባ ሆኖ የተጠቀመበት? ልጅ ያሬድ ብሎ የሚጠራው ኮሜዲያን ያሬድ ዘላለም በተከሰሰበት የወንጀል ክስ በአንድ ዓመት ቀላል እስራት እና በ2000 ብር የገንዘብ መቀጮ እንዲቀጣ ተወስኖበት ነበር። የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስታዊና በህገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግ በኮሜዲያን ያሬድ ዘላለም ላይ 3 ክሶችን አቅርቦበት ነበር። ከቀረቡበት ክሶች መካከል በኮምፒውተር የሚፈጸም ወንጀል ድንጋጌን መተላለፍ፣ የቤተ ክርስቲያንና የሰዎችን ክብር መልካም ስም ማጉደፍ እንዲሁም የጥላቻ ንግግር ማሰራጨት የሚሉ ተደራራቢ ክሶች ይገኙበታል። ፍርድ ቤቱ ተከሳሹ ለአካባቢ ጥበቃ ያበረከተውን አስተዋጽኦ፣ የቤተሰብ አስተዳዳሪና የቀደመ የወንጀል ሪከርድ እንደሌለው ገልጾ የቀረበውን የቅጣት ማቅለያ ይዞለት እስሩ እንዲቀል ሆኗል። ፍርድ ቤቱ በድርጊቱ የእርስ በርስ ግጭት አለመፈጠሩንና ጉዳት አለመድረሱን ከግምት ውስጥ በማስገባት በእርከን 6 መሰረት በአንድ ዓመት ቀላል እስራትና በ2000 ብር የገንዘብ መቀጮ እንዲቀጣ ወስኖበት ነበር። የአዲስ አበባ ማረሚያ ቤት ተከሳሹ እጁ ከተያዘበት ከነሐሴ 26 ቀን 2015 ዓ.ም ጀምሮ ያለውን ጊዜ ታሳቢ እንዲያደርግ ታዞ እንደነበር እናስታውሳለን። ኮሜዲያን ልጅ ያሬድም በእስር ቤት ለ8 ወራት ያህል በእስር ቤት አሳልፎ በቅርቡ ተፈቷል። በእስር ቤት ያሳለፈውን ህይወት እየተናገረ ይገኛል። ልጅ ያሬድ ቀደም ባሉት ጊዜያት የሚታወቀው በኮሜዲ ስራው ነው። ከኮሜዲ ስራው ባለፈ
በስዕል ስራዎች ላይ በመሳተፍም ይታወቃል። ይሁን እንጂ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ለጃሬድ ከጥበብ ስራው በመውጣቱ ውሎና አዳሩን ማህበራዊ ሚዲያ ላይ በማድረግ ፖለቲካዊ ንግግሮችን በመናገር ጊዜውን ያሳልፍ ነበር። ለጃሬድ ወደ ፖለቲካ ጠልቆ የገባው ከለውጡ ወዲህ ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ወደ ፖለቲካ ሰተት ብሎ የገባው ለጃሬድ በማህበራዊ ሚዲያ ትስስር ገጾች ላይ የጥላቻ ንግግሮችንና አጸያፊ ሊባል የሚችሉ ስድቦችን በመሳደብ እውቅናን አግኝቷል። አንድ ብሔር ላይና አንድ ሃይማኖት ላይ ያነጣጠረ የጥላቻ ንግግር በማሰማት የሚታወቀው ለጃሬድ ከዕለታት አንድ ቀን በቤተ ክርስቲያን ላይ ያደረሰው ትንኮሳና የጥላቻ ንግግር ግን ለጃሬድን በህግ ጥላ ስር እንዲውል አድርጎታል። በህይወቱ ትልቅ ትምህርት እንዲወስድ እድል የፈጠረለትም ይሄ ይመስላል። አሁን ለጃሬድ እንደ በፊቱ በጥላቻ መልክ አንድን ብሔር ወይም ሃይማኖት ልሰድብ ብሎ አይመጣም፣ ወይም ደግሞ የአንድን ብሔር ወይም ሃይማኖት እሴት፣ ባህል፣ እምነት በመጠላላት መልክ አይናገርም። በአንድ ብሔር ላይ ከመመጻደቅና ከመኩራራት እንዲሁም የኔ ብሔር ታላቅ ነው ከሚል ትርክትም ወጥቶ ሁሉንም እኩል ወደ ማየት እንደመጣ ይመስላል። ለጃሬድ አሁን እኔ የሁሉም ኢትዮጵያዊ ልጅ ነኝ እያለ ነው። ካሁን በኋላ ስለ ፍቅር፣ ስለ አንድነት መስበክ ስራዬ ይሆናል ብሏል። እያንዳንዱን ስራዬን ለህዝብ፣ ለኢትዮጵያ ህዝብ እየተናገርኩ እሰራለሁ፣ ከጀርባ ምንም ነገር አልሰራም ሲል ተናግሯል። ለጃሬድ በቤተ ክርስቲያን ላይ ለምን የጥላቻ ንግግር እንዳደረገ ተጠይቆም ነበር። ለጃሬድ በዚህ ጉዳይ መልስ ሲሰጥም አንዲት ወጣት ዘማሪ በቤተ ክርስቲያን ውስጥ ስትዘምር የተመለከቱ ግለሰቦች ልጅቷ መቀጣትና መሰቀል አለባት እያሉ ህዝባዊ ቅስቀሳ ሲያደርጉ በዛ ስሜታዊ ሆኜ ነው ቤተ ክርስቲያንን የተዳፈርኩት ሲል መልስ ሰጥቷል። አንዲት ወጣት ልጅ ለምን ተሰደበች በሚል እልህ ቤተ ክርስቲያንን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ምዕመናን ላይ የጥላቻ ንግግር ያደረገው ልጅ ያሬድ በሰዓቱ ወደ ማህበራዊ ትስስር ገጽ በመውጣት እኔን ማንም አይነካኝም፣ ማንም የኔን ጫፍ ሊነካ አይችልም፣ እያንዳንድ ትለቀማታለህ በማለት ያስፈራራ ነበር። ከዛች በኋላ ደግሞ እኔን የሚያሰድዱኝ የብሔር ምክንያት ነው በማለት ነገሩን ከሃይማኖት ወደ ብሔር ለመውሰድ ሞክሮ ነበር። ይሁን እንጂ ከፖለቲካ ወደ ሃይማኖት፣ ከሃይማኖት ወደ ብሔር እየተሸጋገረ ህዝቡን ከህዝብ ለማነሳሳት ያደረገው ሙከራ ከሽፎበት በህግ ጥላ ስር ውሏል። በማህበራዊ ትስስር ገጹ ላይ እሱ ላይ የሚዝቱትን ግለሰቦች ወይም አስተያየት የሚሰጡ ሰዎችን አሳስራቸዋለሁ በማለት በዛቻ መልክ በመናገር የሚታወቀው ለጃሬድ አሁን ያ ትዕቢት፣ ያ መኮፈሱ ለቆት ስለ ፍቅር እየሰበከ ይገኛል። በቃሊቲ ማረሚያ ቤት ያየው የህዝብ ፍቅርም የበፊቱን አቋሙን እንዲቀይር አድርጎታል። ለጃሬድ በእስር ቤት ቆይታው ከተለያዩ ሰዎች ጋር እንደተገናኘ ገልጿል። ከሺ አላሙዲን ጋር በገንዘብ ጉዳይ ክስ ውስጥ የገቡት አብነት ገብረ መስቀል ጨምሮ በርካታ ግለሰቦችን በቃሊቲ ማረሚያ ቤት ውስጥ አግኝቷል። በዚህ በእስር ቤት ውስጥ በርካታ የፋኖ አባላትን አግኝቷል። ከፋኖ አባላት ጋር ያሳለፍኩት ህይወት አስደሳች ነበር ሲልም ቆይታውን ይገልጸዋል። ፋኖዎች እኔን ሲንከባከቡኝ ነበር ያለው ለጃሬድ ለእኔ ምግብ ሲያስቀምጡልኝ፣ ልብስ ሲያለብሱኝ ነበር ብሏል። በእስር ቤት ቆይታው በርካታ የኦርቶዶክስ ሃይማኖት ታሳሪዎችንም አግኝቶ ከነሱም ጋር ጥሩ የሚባል ወዳጅነት መስርቶ እንደነበር ገልጿል። በእስር ቤት ቆይታዬ የተረዳሁት እኛ በማህበራዊ ሚዲያ ጥላቻ ውስጥ ገብተናል እንጂ ፋኖም ሸኔውም በእስር ቤት ውስጥ በፍቅር አብሮ ይኖራል ሲል ተናግሯል። ይህን ሳስብ በጣም እደነቃለሁ። ምን ሆነን ነው የምንጣለው እያልኩኝ እጠይቃለሁ ብሏል። ለጃሬድ በእስር ቤት ያለው የአማራው፣ የኦሮሞው፣ የጉራጌው፣ የከንባታው ፍቅር ያስቀናል። ስንገናኝ እንዋደዳለን። ማህበራዊ ሚዲያ ላይ ሲሆን ግን በጥላቻ መልክ ስንሰዳደብ እንውላለን በማለት ትዝብቱን አጋርቷል። ካሁን በኋላ ስለ ፍቅር ብቻ ነው የምሰብከው ያለው ለጃሬድ እነዛ ተሳደብ የሚሉኝ ፖለቲከኞች አሁን ተሳደብ ቢሉኝ እሺ አልላቸውም፣ ራሳቸው ወጥተው ይሳደቡ ሲል ተናግሯል። ለጃሬድ እያንዳንዱ ኦሮሞ አንድ አማራ ጓደኛ አለው፣ እያንዳንዱ አማራ አንድ ኦሮሞ ጓደኛ አለው። ማህበራዊ ሚዲያ ላይ ግን አንዱ አንዱን ሲሳደብ ይውላል፣ ይህ ልክ አይደለም ሲል ድርጊቱን ኮንኗል። በእስር ቤት ቆይታዬ የኢትዮጵያ ህዝብ ፍቅርና አንድነት እንደሚፈልግ ተረድቻለሁ ሲል ተናግሯል። ለጃሬድ ፖለቲከኞቹ ወይም አክቲቪስቶቹ ከጀርባ ሆኖ እያነሳሱ እንዲሳደቡ እንዳደረጉት አጋልጧል። ለጃሬድ ከእስር ቤት ከወጣ በኋላ በማህበራዊ ሚዲያ በአንድ ብሔር ላይና ሃይማኖት ላይ ያነጣጠረ የጥላቻ ንግግር የሚያሰማው ፖለቲከኞችና አክቲቪስቶች ከጀርባ ሆኖ እያነሳሱት እንደነበርና እነሱን ለማስደሰት ሲል እንደተሳደበ በግልጽ ተናግሯል። ለጃሬድ እንደ በፊቱ በፖለቲከኞች ግፊት እንደማይ
እንደማይጓዝ ቃል ገብቷል። ወደፊት የህዝብ ልጅ ሆኖ ፍቅርን አንድነትን እንደሚሰብክም ለኢትዮጵያ ህዝብ ቃል ገብቷል። ለጃሬድ ስለ ፍቅር እሰብካለሁ ያለ ነው። ይህን ጸባዩን ይቀጥልበታል ወይስ ድጋሚ በፖለቲከኞች ተጠልፎ ወደ ስድብ ይመጣል? ቀጣይ ምን ነው ይሆናል?